السلام عليكم ورحمة الله وبركاته يا ألتو وانا وانا زينوات يا سلام بره ليم كفتونو مقويتي نور بطال سيلو يا إفدري بريزدانت سهلورك زودي تناغرو بريزدانت سهلورك زودي وتكايدو يا إتيوبيا يناتوش يا سلام تريقوبا إلي بادر رغوش نغرر إتيوبيا فكرنا سلام يا سفنبات انديهم لازيغوش يمتمج حاجر اندتهون بحاجروست ناك حاجروش يالو يا دياسبورا مهابر سبن جمرو إتيوبيا ويان اناتوش يا هايمانوت عباتوش يا حاجر شماغليوش ليوليو يا مهابر سب توكيوش تسعنو فتارينا تاوك ግለሰቦች እስካሁን ለተደረገው ጥረት አመስግነው ጥረቱ ተጠናክሮ እንዲቀጥልም ፕሬዝዳንቷ አሳስበዋል። ጀግናው የመከላከያ ሰራዊታችን ባለፉት አመታት በተቋሙ በተሰሩ የሪፎርም ስራዎች በሁለንተናዊ መልኩ የተሟላ ወታደራዊ ቁመና ላይ ይገኛል ሲሉ የኢፌድሪ የመከላከያ ሚኒስተር ዶክተር አብርሃም በላይ ተናገሩ። ሰራዊቱ በሰው ኃይል በአደረጃጀትና በትጥቅ የተሟላ ቁመና እንዲይዝ ከመደረጉም በላይ ኢትዮጵያን የሚመስል ሰራዊት መገንባት መቻሉንም ሚኒስተሩ ገልጸዋል። ጀግናው የመከላከያ ሰራዊት በጠንካራ ዲሲፕሊን አክባሪነቱ ህዝባዊነቱንና ደጀንነቱን ዓለም የመሰከረለት ሰራዊት በመሆኑ በተግባር የሀገሩን ሉዓላዊነትና ክብር በማስጠበቅ ያስመሰከረ መሆኑንም ተናግረዋል። በቀጣይ ሰራዊቱ የሚሰጡትን ማንኛውንም ግዳጆች በብቃት ለመወጣት በተሟላ ቁመና ላይ እንደሚገኝ አረጋግጠዋል ሲል የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ አስፍሯል። ሸባሪው ህወሓት ለምግብ እህል እጥረት ለተጋለጡ የትግራይ ክልል ወገኖች ወደ ክልሉ የሚገባውን የምግብና ሌሎች ቁሳቁሶችን ለጦርነት እየተጠቀመ መሆኑ ተረጋገጠ። የሽብር ቡድኑ ሰሞኑን የከፈተውን ሶስተኛውን ዙር ጦርነት ተከትሎ ሸሽቶ በሄደባቸው አካባቢዎችና ምሽጎች ላይ ዓለም አቀፍ የረድኤት ድርጅት ለተቸገሩ የትግራይ ወገኖች የለገሷቸውም ዱቄት፣ አልሚ ምግቦችና ሌሎች ቁሳቁሶች በመገኘት ላይ መሆናቸው ታውቋል። የህወሓት የሽብር ቡድን የእርዳታ እህልና ቁሳቁስን በመዝረፍ ለጦርነት ተግባሩ ሲያውል ይህ የመጀመሪያው ዓለም ሆኖ ነው የታወቀው። ከዚህ ቀደም የሽብር ቡድኑ በአማራና አፋር ክልሎች በፈጸማቸው ወረራዎች ታጣቂዎቹ ችግር ላይ ከወደቁ የክልሉ ነዋሪዎች ጎሮሮ የተቀሙ አልሚ ምግቦችን ሲጠቀሙ እንደነበርም በመረጃ ተረጋግጧል። የአሁኑን ጦርነት ሲከፍትም መቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን እርዳታን ለማሰራጨት ይውል የነበረ 570 ሺህ ሊትር ነዳጅ መዝረፉም አይዘነጋም። ይህን የእርዳታ ቁሳቁስ ለጦርነት ለማዋል የፈጸመውን ዝርፊያ በተመድና በሀገራት ውግዘት እንዳስከተለበትም ይታወቃል። ሳኡዲ አረቢያ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ምክክር አካሂዳለች። አህመድ ቢን አብዱል አዚዝ ጠቅላይ ሚኒስትር አብይን ጨምሮ የተለያዩ ባለስልጣናቶች ጋር ተመካክረዋል። የሳኡዲ አረቢያ ንጉሳውያን ምክር ቤት አማካሪ አህመድ ቢን አብዱል አዚዝ ካንታን በኢትዮጵያ ጉብኝት ማድረጋቸውም ተነግሯል። አህመድ አብዱል አዚዝ ካንታን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው መምከራቸውን አልአይን ከኤምባሲው ያገኘው መረጃ አመላክቷል። ሳኡዲ አረቢያ ንጉሳውያን ምክር ቤት አማካሪው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ በሁለቱ ሀገራት የሁለትዮሽ ጉዳዮች እንዲሁም በዓለም አቀፋዊና ቀጠናዊ ጉዳዮች ላይ መምከራቸውም ታውቋል። አህመድ ቢን አብዱል አዚዝ ካንታን ከውጭ ጉዳይ ሚኒስትር ዴታ አምባሳደር ቡርቱካን አያኖ ጋር ተገናኝተውም ተወያይተዋል። በነበራቸው ቆይታ በሁለቱ ሀገራት የጋራ ጉዳዮች እንዲሁም ግንኙነቶች ጉዳዮች ላይ መወያየታቸው ታውቋል። የሳኡዲ አረቢያ ንጉሳውያን ምክር ቤት አማካሪ አህመድ ቢን አብዱል አዚዝ በተለያዩ የአፍሪካ ሀገራት ጉብኝት በማድረግ ላይ መሆናቸውም ተነግሯል።
የሸዋሮቢት ከተማ ከንቲባ ባልታወቁ ሰዎች ግድያ እንደተፈጸመባቸው ተሰማ። የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው ትላንት አመሻሹን ባልታወቁ ታጣቂዎች በተፈጸመባቸው ጥቃት መገደላቸው ታውቋል። የከተማው ተቀዳሚ ከንቲባ አቶ ውብሸት አያሌው ትላንት ነሐሴ 26 2014 ሐሙስ ምሽት በከተማው ሃይማ ከሚባለው ሰፈር ከሚገኘው መኖሪያ ቤታቸው በመግባት ላይ ሳሉ በተከፈተባቸው የቶክስ ሩምታ በጥይት ተደብድበው ሕይወታቸው ወዲያውኑ ማለፉም ተገልጿል። እስካሁን ባለው መረጃ የጥቃት አድራሾቹን ማንነት በተመለከተ የታወቀ ነገር እንደሌለም ታውቋል። በካርቱም የኢትዮጵያ ኤምባሲ ያለ አግባብ ስሜ ተነስተዋል ላለችው ሱዳን ባወጣው መግለጫ ምላሽ ሰጥቷል። በሱዳን የሚገኘው የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም ለመገናኛ ብዙሃን ከሰጡት መግለጫ ጋር ተያይዞ ለተፈጠረው ብዥታ ማብራሪያ የሚሆን መግለጫ አውጥተዋል። አምባሳደሩ በሰጡት መግለጫ ላይ በርካታ ጉዳዮች መነሳታቸውን ያስታወቁ ሲሆን ኤምባሲው ከሰሞኑ ለህወሓት የጦር መሳሪያ ሊያቀርብ ነው ሲል በኢትዮጵያ አየር ኃይል ተመቶ ስለወደቀው የጦር አውሮፕላን ጉዳይ ከጋዜጠኞች ጥያቄ ተነስቶላቸው አምባሳደሩ በሰጡት ምላሽ አውሮፕላኑ ተመቶ መውደቁ እውነት መሆኑን አረጋግጠዋል። ነገር ግን የየትኛውም ሀገር ስም ከአውሮፕላኑ ጋር ተያይዞ ያለውን ነገር እንዳልጠቀሱም ታውቋል። በፓኪስታን የሰሞኑ ጎርፍ የገደላቸው ሰዎች ብዛት እያሻቀበ መሆኑ ተነገረ። ጎርፍና የመሬት መናድ አደጋው የገደላቸው ሰዎች ብዛት ወደ 1200 መጠጋቱን ሲጂቲኤን ዘግቦታል። ከ3600 በላይ የሚሆኑት በጎርፍና በመሬት መናድ አካላዊ ጉዳት እንደገጠማቸው በዘገባው ላይ ተጠቅሷል። መጠነ ሰፊ የሀብትና ቁሳዊ ውድመት መድረሱም ታውቋል። ከ30 ሚሊዮን በላይ ፓኪስታናውያን ሕይወትና ኑሯቸው ላይ እክልም አስከትሏል። የጎርፍ አደጋው በወቅታዊ የሞንሱን ዶፍ ዝናብ ምክንያት የደረሰ እንደሆነም ታውቋል። አሁን በሀገሪቱ የተለያዩ የውሃ ወለድ በሽታዎች ሊከሰቱ ይችላሉ መባሉን ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታልም ተብሏል። ስፔን በአንድ ወር ውስጥ ብቻ ከጎብኚዎች 12 ቢሊዮን ዶላር ገቢ ማግኘቷን አስታወቀች። ደቡባዊቷ አውሮፓ ስፔን በሐምሌ ወር ውስጥ ብቻ በ9 ሚሊዮን የውጭ ሀገራት ጎብኚዎች መጎብኘቷን ሮይተርስ ዘግቧል። ባሳለፍነው ሐምሌ ወር ላይ 9.1 ሚሊዮን የውጭ ሀገራት ጎብኚዎች የጎበኟት ሲሆን አሃዙ ከኮሮና ቫይረስ ጉዳት በኋላ ከፍተኛ ነው ተብሏል። በዚህም መሰረት ስፔን በአንድ ወር ውስጥ 12 ቢሊዮን ዶላር ገቢ ማግኘቷም ተገልጿል። ስፔን ኮሮና ቫይረስ ከመከሰቱ በፊት በፈረንጆቹ 2019 ዓመት ሐምሌ ወር ላይ 9.9 ሚሊዮን ጎብኚዎች ጎብኝተዋት እንደነበርም የሚታወስ ነው።